እዚጋ ሽንኩርት እንትን ብያለሁ። ሽንኩርቱን አቁላልቻለሁ። እኔ መጥበስ ስላልፈለኩት ነው፣ የተጠበሰ ሽንኩርት ስላለኝ ነው። ይሄ እንደዚህ ካደረኩ በኋላ የተቀቀለ ቲማቲም አለኝ። ያው እዚጋ አንድ ሙሉ ሳልሳ አድርጌ ፈጭቸዋለሁ አንድ ላይ። ከዛ ይሄንን ሽንኩርቱ ላይ አደርገዋለሁ። አሁን እዚህ ጋር ይኸው የተወሰነ ምንም ነገር ሳናደርግ እንደዚህ መብሰል አለበት። ከዛም በኋላ አሁን እንትን አደርግበታለሁ እዚህ ላይ ስኳርና ከል አብያት። እዚህ ጋር ይኸው ጨው፣ ፍልፍል አስዋድ፣ ከሙን። ግን ኩሸሪ ሁለት አይነት ሶስ ነው የሚሰራው። እኔ አንድ አይነት ነው የምሰራው። ሁለት አይነት ስላችሁ የሽምብራ እንትን ውሃ ያለ አይደለ? ሽምብራ ቀቅላችሁ ከዛ ላይ ትንሽ ትወስዱና ከልና ፍልፍል አጽዋት ከሙን አድርጋችሁ ሎሚ አድርጋችሁ ያንን ትቀንትን ትሉታላችሁ። ከእሳት ላይ የተወሰነ ካበሰላችሁት በኋላ ያ እንደ ሶስ ይቀርባል። ይሄ ደግሞ አሁን እንደዚህ እንትን ብዬ ማለት ነው እንትን አደርግበታለሁ። ይሄን ደግሞ ከልና ስኳር። ይሄው ግን ከሉን በትንሽ ነው የምታደርጉት፣ ብያን አንድ ማንኪያ ያህል። ይሄው እዚህ ጋር ደግሞ ስኳር። ይህ ከአስር እስከ አስራ አምስት ደቂቃ ይበስላል። ከዛ ከተንተን ካለ በኋላ በደንብ ከተንተከተከ በኋላ እናወርደዋለን ማለት ነው። ይሄን ይመስላል የዛሬው የኩሸሪ ሶስ።